በፕሮግራማችን መሰረት በመጀመሪያ እስክንድርና ሰርካለም እዚህ የምትመለከቱት ብዙ ኢትዮጵያዊ በመላው ዓለም ተበትኖ የሚኖረው በቅጽል ከጊዜ በኋላ በወጣለት ዲያስፖራ የሚባለው ኢትዮጵያዊ ይህንን ቀን ሁለታችሁ አንድ ላይ ቁጭ ብላችሁ ማየት ይመኝ ነበር። ባለፉት 27 ዓመታት ተቀጽላ ስም ተሰጥቶት ቀንድ እንዳለው እንደሚናከስ አውሬ በየጊዜው ጽንፈኛው ዲያስፖራ እየተባለ የሚጠራው በዚያ አዳራሽ ያለውና በመላው ዓለም ይህን ዝግጅት የሚከታተለው በሚኖርበት ሀገር ሁሉ የሚኖረው እንደየሀገሩ ሕግ በሰዓት እየተከፈለው 2-3 ስራ ሰርቶ ከቤተሰቡ አልፎ አገር ቤት ያለውን ወገኑን በመደጎም ከዛም አልፎ የሀገሪቱ የኢኮኖሚ አጥንት በመሆን ከፍተኛ የውጭ ምንዛሪ በማስገባት ሀገሩን የሚታደግ ብዙ ጊዜ እንደሚባለው ሃምበርገር እየበላ በደንታቢስነት ሳይሆን ከሚበላው ቆጥቦ ከተሰጠው የሥራ ሰዓት ለማንም የተሰጠውን 24 ሰዓት 28 ሰዓት በማድረግ የወገኑ ሰቆቃ የሚያስጨንቀው በየጊዜው ወገኖቹ ላይ የሚደርሰውን በደልና መከራ የኔ መከራ ብሎ በማየት በብርድ ከ0 ዲግሪ በታች በሆነ በሙቀት 100 እና 105 በሆነ ደከመኝ ሳይል በኢትዮጵያ ውስጥ ፍትህ እንዲመጣ ይደክም የነበረ ነው ዲያስፖራ የሚባለው። ይህ ዲያስፖራ የሚባለው ታክሲ እየነዱ ሃምበርገር እየበሉ የሚባለው ስራ የማይመርጥ ብሔር የማይመርጥ ኢትዮጵያዊነትን አንቆ ጫፍ የወጡትን በኢትዮጵያዊነት አስሮ ለዚህ ቀን ያበቃ ታላቅ ሕዝብ በኩርማን መሬት ያልተደለለ ለነጻነት ብሎ እኩል የጮናላ ክብር የሚገባው ሕዝብ ነው እዚህ አዳራሽ ውስጥ ያለው። ስለዚህ ይሄንን ቀን ከልቡ ይናፍቅ የነበረ እናንተ እንዲህ በአንድ ወንበር ሆናችሁ ለማየት ያነባ የጸለየ ያለቀሰ ዲያስፖራ እንኳን ደስ ያላችሁ ይላል። ከልብ እንኳን ደስ ያላችሁ። ይሄንን በማየታችን እኔም እንደ ዲያስፖራ ትልቅ ስሜት ነው የሚሰማኝና እንኳን ይህን ቀን አየን። በጣም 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 ደስ ብሎናል። በጣም አመሰግናለሁ። ከልቤ ነው። ብዙ ስም ብዙ ቅጽል የሚሰጠው ነው የዲያስፖራ ኢትዮጵያዊነት ብሎ በሆዱ ብዙ ጽንፈኞችን ይዞ ደግሞ አይወከልም በጽንፈኞች በእውነት አይወከልም በጽንፈኞች ስለ ሀገሩ ፍቅር ብዙ ከፍሏል። እንደ የትኛውም ዓለም እንደ የትኛውም ቦታ የተለያየ አስተሳሰብ ያለው አለ በዲያስፖራ ውስጥ። አብዛኛው ግን የደከመው ለኢትዮጵያ የፍትህ ቀን እንዲመጣ ነው። የመጣ ፍትህ ቀን ሲመጣ ደግሞ ከማንም በላይ እንደሰታለን። የእናንተ የተለየ የሚሆነው በእስር ቤት ውስጥ ወልዳችሁ ልጃችሁን ማቀፍ ተከልክላችሁ ያ የተወለደው ናፍቆት ብቻ አይደለም። የኢትዮጵያ ሕዝብ ነጻነት ነው። በአጥር ላይ እንዳታቅፉት የተከለከላችሁት ናፍቆት ያ ቀን እንዲመጣ አልቅሰናል፣ ጸልየናል፣ ጮኸናል። እግዚአብሔር ክብር ምስጋና ለሲሆን ይህን ቀን አይተናል። እኔ ማይክሮፎንና መድረክ ከያዝኩ ብዙ ስለምን ይቅርታ አድርጉልኝ። ስለዚህ ከዚህ ቀጥሎ በፕሮግራማችን መሰረት የዕለቱን ፕሮግራም በጸሎት እንዲከፍቱልን አባታችንን ወደ መድረክ ጋብዛለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብራችሁ። በእውነቱ ዛሬ ብቻ ነው ደስ ያላችሁኝ። ዛሬ ብቻ ነው ላመሰግናችሁ። ኢትዮጵያኖች ውለታ ለዋሉላቸው እንደምላገለገሉ ሰዎች ወይም ደግሞ መስዋዕት ለከፈሉ ሰዎች ጥላት ሆነን ነው እንጂ ወዳጅ ሆነን አልተገኘንም እስካሁን። ዛሬ ግን ታላቁ ሰው እስክንድር ነጋ ላደረገው እና ለባለቤቱ ይሄን ያህል ክብር ማዘጋጀታቸው ከልብ አመሰግናችኋለሁ።
እኔም በህይወቴ ደስ ያለኝ ጥሪ ዛሬ ብቻ ነው ልበል። ለምን ያላችሁ እንደሆነ እስክንድር ነጋ የተፈረደበት 18 ዓመት ነው የተባለው እና እኔ እንደምታውቁት ወደ 70 ዓመት ነኝ። ከዚህ በኋላ 18 ዓመት እሱ እስኪፈታ ድረስ ቆያለሁ የሚለው ኮንትራት የለኝም፣ አልፈረምኩም። ስለዚህ በአጭር ተፈቶ አይኑን በማየቴ በጣም ደስ ብሎኛል። ይህን ነግራችሁ እውነት እየተናገሩ እውነት እየመሰከሩ ስለ ኢትዮጵያ ሕዝብ ይህን ያህል መከራ የሚቀበሉ ሰዎች ማግኘታችን በዘመናችን አሁንም ሁላችንም ደስ ሊለን ይገባል። ሌሎችም ጀግኖች ይኖሩናል። ሌላው እንደምታውቁት መከራ ያላለቀላት ሀገር ነች። አሁንም እንደዚሁ መከራ የሚቀበሉ ሰዎች ይኖሩ ይሆን ይቀጥሉ ይሆን የሚለው ያጠያያቂ ነው። በጣም እጅግም ያስፈራል። አሁን በተደረገው ድርጊት ደስተኞች ነን። የሚቀጥለውም ደግሞ እግዚአብሔር ሕይወታችን ቆይቶ የሀገራችንን ክብር፣ የሀገራችንን ሉዓላዊነት፣ የሀገራችንን ነጻነት እንድናይ የእግዚአብሔር ፈቃድ ይሁንልን። ከዚህ በመቀጠል ደግሞ ሼክ ካሊድ ከፈርስት ሂጅራ الرحمن الرحيم الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وصحبه أجمعين ود لإثيوبيا بركية لجوج وستاندو اسكندر نجا إن كان الله سبحانه وتعالى كزاج اسر بيت أوتو لبيت سبه للجوجه እንደዚሁም ለምትወደው የኢትዮጵያ ሕዝብ ጋር እንኳን አላህ Subhanahu Wa Ta'ala በሰላም ቀላቀለ። እንደዚሁም ለውዷ ባለቤትህም እንኳን ደስ አሎት እሎታለሁኝ። ቤተሰቡን አላህ Subhanahu Wa Ta'ala ይባርክለት። ረጅም ጊዜ ከቤተሰብ ጋር መለያየት ፈተና ነው። ነገር ግን የተለያየህበት ዓላማ ከቤተሰብህ ጋር የኢትዮጵያ ሕዝቦችን ጉዳይ እውነትን በመዘገብ እውነትን በመወገን ሐቅን ለኢትዮጵያ ሕዝብ በጽሁፍ በመግለጽ በመሆኑ ሁሌም ሐቅ አሸናፊ ነው። አሁንም እያየነው ያለነው ይህንን ነውና የጀመርከው ውጤቱን ዛሬ እያየኸው ይመስለኛል። የኢትዮጵያ ሕዝብም እያየው ነው። እንግዲህ ይህንን ያየነውን ተስፋ አላህ Subhanahu Wa Ta'ala ሙሉ እንዲያደርግልን አላህንም ማጸናለሁ። ከዛ በተረፈ ቀሪ እስረኞችንም እንደዚሁ አላህ Subhanahu Wa Ta'ala ነፃ እንዲያወጣቸውና ያቺ ሀገር ከእስረኛ ነፃ የምትሆንበት ሰዎች በነፃነት የሚናገሩበት የሚጽፉበት ሐሳባቸውን የሚገልጹበት የሚሰባሰቡበትና ነፃነት የሚያሸቱበት ሀገር እንዲያደርግልን አላህን Subhanahu Wa Ta'ala እማጸናለሁ። ወደሚቀጥለው ፕሮግራማችን ከመሄዳችን በፊት ስለ ሁለቱ እንግዶች አንድ ነገር ማለት ፈልጋለሁ። በየደቂቃው ይመጣብኛል አንዳንድ ሐሳብና ከዚህ አዳራሽ ከመፈለግ አናውንስ ማድረግ ምናምን ኮሚቴው ምናምን ከማድረግ በላይ አስቸጋሪው ይሄንን ፕሮግራም በፈቃደኝነት ሰርካለምና እስክንድር እንዲቀበሉ የማሳመን ስራው ነበር ከባዱ። አንደኛው እስክንድር ህዝቡን እኔ ነኝ ማመስገን ያለብኝ የሚል መከራከሪያ መጣ። ኖ አንተ እንግዳ ነህ እኛ ባዘለን ኖ በዚህ ከፍተኛ ክርክር አድርገናል። ሰርካለም ደግሞ እኔ ምንም ያደረኩት ነገር ስለሌለ እንደማንም ሰው ነው እንጂ የምን እንትን ነው የምትሰጡኝና አልመጣም አለች። የእውነት ይሄን ደግሞ ዝም ብሎ ለአሉ ለማለት አይደለም ያሉን፣ በጣም እልህ አስጨራሽ ክርክር አድርገናል። ሰርካለም የከፈለችውን
አልከፈልኩም ነው የምትለን። ቅድም ጀምሬ የተውኩት ትንሽ ስሜቴ እኔ እንደምታውቁት ስሜታዊም ስለሆንኩ ነው። ሰርካለም ብዙዎቻችን እንፈተናለን። ፈተናውን ማለፍ እየቸገረን 27 ዓመት የቆየ ነው። ፈተና የሚያልፉ ብዙ ሰዎች ቢኖሩ ኖሮ ይሄ ሁሉ መከራ አይደርስብንም ነበርና ፈተና ስላለፍሽ ነው። ማን ነው እስር ቤት ውስጥ ወልዶ ልጁን በአጥር ላይ ማየት ፈቃደኛ የሚሆነው? ሁሉም ይቀር ማለት የምንችልን። ከዛም አልፎ እሱ እስር ቤት ሆኖ ናፍቆትን ለረጅም ጊዜ ያላባት በብዙ መከራ ውስጥ እያለፍሽ ይሄን የምትከፊው ላንቺ ሳይሆን ለኛ ነው። እኛ ነን። ይሄንን የእውነት ነው የምናገረው። ይሄንን በትክክል መረዳት አለብሽ ሰርኬ፣ በእውነት እና ከልቤ ነው። ይሄንን በህዝብ ፊት መናገር ስላለብኝ ነው። የከፈልሽው መከራ ከዚህ በቃል የሚገለጽ አይደለምና ይሄ የሁሉ ሰው ድምጽ ነው የምለው። ከዚህ በላይ ይገባሻል። ለከፈልሽው መከራ ከዚህ በላይ እያንዳንዳችን እግርሽ ስር ወድቀን ብናመሰግንሽ አይበቃንም። ሰርካለም ይሄ እንድትቀበይ ይፈልጋል። እግዚአብሔር ይስጥልኝ። ቁጭ በሉ። እግዚአብሔር ይስጥልኝ። በእውነት በጣም ተከራክራይ ነበርና እውነቱን ልንገራችሁ እንደው ተቀየሚያት ነበር። ሀበሳጨችኝ በጣም። ከህወሓት ፕሮግራም በላይ ነው ጸጉሬን ያስነጨሽኝ አንቺ። አሁን ወደ ከዚህ ቀጥሎ ለእስክንድር መፈታት ከኛ በላይ ድምጾ ነው ዓለም አቀፍ ሚዲያውን ተጽዕኖ ፈጣሪ የሚባሉትን የዓለም መንግስታት አስጨንቆ በመያዝ ብዙዎች የኢንተርናሽናል ሁማን ራይትስ ድርጅቶች እንደ አምነስቲ ኢንተርናሽናል፣ ፍሪደም ናው፣ ሲፒጄ ቆጥረን የማንጨርሳቸው ከእያንዳንዳችን በላይ አድርገዋል። ዛሬ በመሐከላችን የፍሪደም ናው ተወካይ ሚስ ኬት ባርት በመሐከላችን ትገኛለች። እሷን ልክ እንደ እስክንድር ነው የምንቀበላት። የኛ አይነት ጮት የጮች ነችና ሚስ ኬት ፕሊዝ። Good afternoon, everybody. You know, I don't speak Amharic, but you would have to be deaf and blind not to feel the joy and the hope and the optimism that is in this room right now. So thanks to all of you for sharing that with me. And thank you to the organizers for inviting me and for putting on this most splendid event for a most splendid couple. I'm really honored to be here. So my name is Kate Barth, and I am the legal director of Freedom Now, which is an NGO that works to free political prisoners all over the world. We have been working on Eskinder's case since 2012, as well as, unfortunately, a number of other Ethiopian political prisoners, including Anduala Maregi and the Zone 9 bloggers. However, although I know, and Eskinder has frequently reminded me, that there are still hundreds of political prisoners populating Ethiopia's jail cells, I'm very happy to be able to say that all of Freedom Now's Ethiopian clients currently walk free. So the best part of my job has always been to meet with the former prisoners of conscience after their release. And I'm sure you can all imagine how lovely it's been for me to be able to meet Eskinder these past weeks and to know that he's been reunited with his son and his wife, Sir Kalam, who has been a steadfast partner during these dark days, always providing Freedom Now with all of the information and inspiration that we needed for our advocacy. I think that it's moments like the release of Eskinder and many other political prisoners in Ethiopia that really reminds us that some principles are worth fighting for, and that if you knock long and hard enough at a door, eventually someone will come to answer it.
I fervently hope that what we're seeing right now in Ethiopia is a moment of opportunity. I'm an optimist. I'm not sure if I could do this kind of work if I wasn't, but I'm also a realist, and I know that Ethiopia still has a long way to go before transforming into a fully open and democratic society with a free press and a robust political participation. But I think the government knows that if it wants to be taken seriously, it needs to listen to voices like Eskinder's. And so the fact that he has been released is a good sign. And of course, the fact that Eskinder is now free to raise his voice for a democratic Ethiopia may encourage many more Eskinders to raise their voices as well. That's the thing about men like Eskinder. Oftentimes their integrity inspires courage in the community around them. So it's been a lot of fun for me personally to get to know Eskinder over the past couple of weeks, and I've come to appreciate his penchant for baseball caps and question-answer sessions. And let me tell you, in every room that we walk into, rooms filled with US government officials or human rights activists, everybody always stands up and tells Eskinder what an honor it is to meet him. I feel that way too, Eskinder. It's been an honor and a privilege for me to get to meet you. Because Eskinder is the real deal. A man who spent nearly 7 years behind bars with little more than his Bible to sustain him still manages to come out with a hope and an optimism for a better, more democratic and non-violent Ethiopia. It's extraordinary. So thank you to Eskinder and Sir Colum for the examples that you are and for the work that you do and that you will do. And as I've mentioned to you a few times in the past weeks, Eskinder, I really cannot wait to be sitting in a hotel room somewhere, turn on my TV, and see the latest news being broadcast to me from your new satellite television station. So thank you, and thanks to all of you who've come here to share in this extraordinary moment. And good luck, my friend. Thank you, Kate. Thank you so much. ፕሮፌሰር ዊሊያም ስተርሊንግ ይባላል። ወርልድ ባንክ ይሰራ እንደነበር ነውና አንድ መጽሐፍ ጽፏል። በዛ መጽሐፍ ላይ እንዳውም ስለ እስክንድር የገለጸው አለ እና እንዳውም እኚህ ሰው ብዬ ብናገር ይሻለኛል። ለእስክንድር የላኩትን መልእክት ነው። Hello, my name is Bill Easterly. I'm a professor of economics at New York University. I've been a big admirer of Eskinder Nega for a long time. He really inspired me to write a book of protest against the support of Westerners for tyranny in the name of development efforts, as happened with Western support of Ethiopia's regime that put Eskinder in jail for his courageous activities as a journalist and democracy activist. Eskinder, you have been such an inspiration to me in my work on development and tyranny and freedom around the world. You are a hero of mine and a hero of many. And Eskinder and Sir Colum, I salute both of you for your perseverance and your persistence and your bravery in the cause of freedom for your fellow citizens. You're an inspiration to all of us worldwide.
thank you and congratulations on what you have achieved, and happiness to all of you on this well-deserved celebration of this happy moment when Eskinder was finally released from his unjust sentence. Thank you all and have a good night. ለመጀመሪያ ጊዜ ሆቴሉ አዳራሹ ስለሞላ እናዝናለን ብሎ እንግዶች እየመለሰ ነውና ይሄ የሆነው እስክንድር ባንተ ምክንያት ነውና በአንድ በኩል በጣም ደስ ብሎናል። አዳራሽ ሙሉ ህዝብ ብቻ ሳይሆን ተርፎ ተመልሷልና በጣም እናመሰግናለን። ስለዚህ ፕሮግራሙን እዚህ አዳራሽ በቀጥታ አዳራሽ ተገኝታችሁ መከታተል ያቃታችሁ ወደ ቀሪዎቹ እንግዶች ለውሰዳችሁ። የሚቀጥሉት ተናጋሪዎች የእስክንድር ጓደኞች ናቸው። አንዳንዶቹ ጓደኞች ስል በሙያ ብቻ ሳይሆን እንደዚሁ በሙያ ተገናኝተው ጓደኛ ይሆናሉ። Free Eskinder Nega and your political prisoners. You are a dictator. You are committing crimes against humanity. Don't talk about food without freedom. We need freedom. More than food. We need freedom. Freedom, freedom, freedom. እና ይሄ ቀን ይመጣል ብላችሁ አስባችሁ ታውቃላችሁ? የሚገርመው አቶ መለስ ሄደዋል። አንወቅሳቸውም በእውነት እንደው እኮ የሚገርማችሁ በሙሉ አሰሩና አስረውም አልወጣላቸውም ነበር አቶ መለስ ባንድ ወቅት ያሉትን ስሟቸው በጣም ነው የሚገርም። በሽብር ተግባር ላይ የተሰማራ ጋዜጠኛ ፍርድ ቤት ሳይቀርብ በሚሳኤል ይመታል፣ በሚሳኤል ይገደላል። በጥይት እኮ አይደለም በሚሳኤል ነበር የሚያስቡት። ታዲያ ሚሳኤሉም ሳይተኮስ እንደ ሚሳኤል ሄዱ በፍጥነት። እና ይሄ ቀን አበበና እስክንድርም እሳቸው ሄደው እነሱ ተገናኙ። ለእግዚአብሔር ምን ይሳነዋል? የተአምር አምላክ ነው እኮ እግዚአብሔር። እውነቴን ነው የምላቸው። አበበ ገላው ወደ መድረኩ። በጣም አመሰግናለሁ። ዛሬ እዚህ ከመካከላችሁ ቆሜ እስክንድር ነጋን እንዲሁም ባለቤቱ ሰርካለምን ለማክበር ቸሩ እግዚአብሔር ፍቃዱ ስለሆነ እጅግ በጣም ልባዊ ምስጋናዬን አቀርባለሁ። ከእስክንድር ነጋ ጋር የተዋወቅንበት ጊዜ ቆይት ብሏል። ነፍሱን ይማረውና ሟቹ አምባገነን መለስ ዜናዊ የጥፋት ተልእኮውን በሙሉ ኃይሉ መተግበር የጀመረ ጊዜ ነበር። በአቶ መለስ ትዕዛዝ 42 የአዲስ አበባ ዩኒቨርሲቲ ፕሮፌሰሮችና መምህራን በፖለቲካዊ አመለካከታቸውና በዘራቸው ምክንያት እየተመረጡ ተባረሩ። የዩኒቨርሲቲው ተማሪዎች ማህበር ታገደ። ኢፍትሐዊነትን፣ ዘረፋን፣ ዘረኝነትን፣ የጅምላ ግድያና እስራትን መቃወም ከባድ ወንጀል ሆነ። ይሁንና ተማሪው በሰላማዊ መንገድ ተቃውሞ ከማሰማት አልተቆጠበም። የተማሪዎችን ተቃውሞ በማስተባበር የአገር መክዳት ወያኔዎች ሲከሱ የአገር መክዳት ይላሉ፣ ሀገራችን እየጠሉ ወንጀል ፈጽማችኋል በሚል በሐሰት ከታሰሩት መሃል ነበርኩ። ስፈታ አካባቢ ነበር እስክንድርን ያገኘሁት። እሱም በመጀመሪያ ባሳተመው ኢትዮጵያስ ጋዜጣ ምክንያት ታስሮ ተፈቶ ግን ስራውን አላቆመም ነበር። የተገናኘነው በዚህ አጋጣሚ ሲሆን ለአጭር ጊዜ ቢሆንም ሀበሻ የሚል መጠሪያ የሰጠው የእንግሊዝኛ ጋዜጣ ላይ አብሬው ለጥቂት ጊዜ ሰርቻለሁ። እኔ በወቅቱ የጋዜጠኝነት አቦጊዳ በመቁጠር ላይ የነበርኩ ሲሆን እስክንድር በእውነት ነው የምላችሁ ለዛሬ ማንነቴ ትልቅ ተጽዕኖ አበርክቷል። ትልቅ ተጽዕኖም አድርጎብኛል። እኔም ለፍትህ፣ ለእኩልነት፣ ለዲሞክራሲ እንደሱ ድምፄን ከፍ አድርጌ እንድጮህ ካረጉኝ ሰዎች መካከል አንዱ እስክንድር ነጋ ነው። ትልቅ ባለውለታዬ ነው።
እስክንድር ለአንድ ሀገር ነጻነት እንዲሁም የዲሞክራሲ ህግ መተርጎም ነጻ ፕሬስ ያለው ሚና በመገንዘብ ከአሜሪካ ወደ ኢትዮጵያ የተመለሰው ታላቅ ራዕይ አንግቦ ነበር። የሚገጥመውን መከራና ችግር ለመጋፈጥ ትልቅ ቁርጠኝነት እንደነበረው ግልጽ ነበር። ከእስክንድርና ሲሳይ አጌና ጋር ሌላው እንዲሁ በጽናት የዘለቀ የመብት ተሟጋች ጋዜጠኛ ሲሳይ አጌና አንድ ጊዜ ብናከብረው እሱንም ደስ ይለኛል በዚህ አጋጣሚ። ከሲሳይና ከእስክንድር ጋር ብዙ እንሟገት ነበር። ያን ጊዜ በእውነት አስታውሰዋለሁ። ብዙ ትምህርት የቀሰምኩበት ጊዜ ነበር። ከእስክንድር ጋር በሐሳብ ልዩነት ምክንያት መጣላት አይቻልም። ምክንያቱም እስክንድር የሰዎችን ሐሳብ በጣም ያከብራል። ከኢትዮጵያ ለመውጣት ስወስን ካማከርኳቸው ሰዎች አንዱ እስክንድር ነጋ ነበር። አይሆንም ብሎ ሞገተኝ። እንዴት ሀገራችንን ለሚጠሏት ጠላቶች ትተን እንሄዳለን? እዚሁ ሆነን መታገል አለብን ብሎ ተከራከረኝ። በውሳኔ መጽናቴን ሲረዳ ምክር ለገሰኝ። የትም ብትሄድ ለሀገርና ለወገንህ ከመሟገት በፍጹም እንዳታፈገፍግ ነበር ያለኝ። በስደት ዘመኔም እስክንድርን በጣም አስበው ነበረ። የእስር ቤት ስቃዩ ሁሉ ይሰማኝ ነበር። ተቆንጥሮ የማያልቀው ፍቅሩ፣ ራሱን ገሎ ሌሎችን ለማዳን ያለው ቁርጠኝነት በጣም ያስደመኝ ነበር። እስክንድር እንደምታውቁት 10 ጊዜ ያህል ታስሮ ተፈቷል። እኔ አንዲት ጊዜ ነው የታሰርኩት። ደግሜው ግን ወደ እስር ቤት ላለመግባት ነበር የምታገለው። ምክንያቱም በነዛ ጥቂት ወራት እስር ቤት የተሰማኝ ልክ በነፍስ በቁም ተገንዞ የሬሳ ሳጥን ውስጥ መግባት አይነት ስሜት ነበር የሚሰማኝ። እስክንድር እንግዲህ 10 ጊዜ ለኛ ሲል ሞቶ ተነስቷል ብል ሐሰት አይሆንብኝም። በዚህ በዋሽንግተን ዲሲ በአቶ መለስ ላይ ተቃውሞ ለማድረግ ያነሳሳኝ አንዱ እስክንድር ነጋ ነበር። የእርሱ ስቃይ ይሰማኝ ነበር። ፍሪ እስክንድር ነጋ and all political prisoners ብዬ ስጮህ እስክንድር እኔ ላይ ምን ያህል ተጽዕኖ አሳድሮብኝ እንደነበረ ምስክር ነው። ዛሬ እስክንድር ነፃ ሆኖ ከመካከላችን ማየት በመቻሌ በድጋሚ ቸሩ ፈጣሪ አምላካችንን በጣም አመሰግናለሁ። ምንም እንኳን ዛሬ ከመራር ትግል በኋላ የህዝቡ ህመም የሚሰማው የሚያስር ሳይሆን የሚፈታ ጭካኔ ሳይሆን ርህራሄ ያለው መሪ ማየታችን ለሀገራችንና ለህዝቦቿ ከመለያየት ይልቅ አንድ ለማድረግ የሚሞክርና ፍቅር የሚሰብክ መሪ ማየታችን የተስፋ ጭላንጭል ቢያሳየንም የእስክንድርና የኛ ህልም ገና እውን አልሆነም። የጠቅላይ ሚኒስትር አብይ አህመድን በጎ ጅምር ማበረታታቱ ተገቢ ቢሆንም ጭቆና፣ አፈና፣ ግድያ፣ ሰቆቃ፣ መጠነ ሰፊ ዘረፋና ውንብድና ለአንዴና ለመጨረሻ ጊዜ ከኢትዮጵያ ምድር እስኪያከትም ድረስ ትግላችንን እንቀጥላለን። በዚህ አጋጣሚ በመስዋዕትነት ልክ እንደ እስክንድር ሞትና እስር ሳይበግራቸው በቆራጥነትና በጀግንነት አርያ የሆኑን እና አንዳርጋቸው ጽጌን እና ሌሎች በስም ዘርዝረን የማንጨርሳቸው የምናውቃቸውና የማናውቃቸውን ስለ ኢትዮጵያ ሕዝብ ነጻነት ሲሉ የተገረፉ የታሰሩ የአካልና የህሊና ሰቆቃ የተፈጸመባቸውን መተኪያ የሌለውን ህይወታቸውን ያጡ ብርቅዬ ወገኖቻችንን ሁሉ ለአንድ አፍታ ልናመሰግናቸው ይገባል። Eskinder Nega, thank you for inspiring me and millions of others. በስተመጨረሻም በኢሳትና በደጋፊዎቹ እንዲሁም በመላው ነጻነት ናፋቂ ኢትዮጵያውያን ስም ያዘጋጀሁትን ስጦታ እንዳበረክት ይፈቀድልኝ።
በጣም እናመሰግናለን አበበ። አበበ አንዳንዶቹን አንስተዋል። ፍትህ የሚባለው ነገር አይኗን የምትሸፈነዋን ምስል ለሁሉም የማያዳላ ሲባል ቀላል አይደለም። ኢትዮጵያ ውስጥ እስር ዘመናት ያስቆጠረ ነው። በቅርቡ እነ እስክንድር ሲፈቱ እኔ በግል ለንተናም ከሌንም ባክህ እንዲፈታ ጩህ ሚሉ መልክቶች ይደርሱኛል። እያንዳንዱን ይፈታልን ካል በፍጹም በኢትዮጵያ ውስጥ ፍትህ አይመጣም። አላግባብ የታሰረ ሁሉም እስረኛ ነው መፈታት ያለበት። ጥያቄያችን በዛ ሌብል ነው መቃኘት ያለበት እና አንዳንድ ጊዜ ከኛ ሐሳብ ጋር የሚስማማ ሰው ብቻ አይደለም መፈታት ያለበት። ሐሳቡን በመግለጹ የታሰረ ሁሉም ሰው ነው መፈታት ያለበት እና በኢትዮጵያ ውስጥ እንደውም ትዝ የሚለኝ ህዋት እያሸነፈ ሲመጣ አይ ቲንክ ወደ ጎጃምና ጎንደር አካባቢ ኢህአፓ የሚንቀሳቀስ ነበረ እና እዛን ጊዜ እያሸነፉ ሲመጡ እነሱንም አይ ቲንክ ደመሰስ ነው መሰለኝ የሚሉት ብለው መጡ። በዛ ምክንያት እስካሁን አድራሻቸው ያልታወቀ መሪዎች አሉ። ኢህአፓ ጋር ላትስማሙ ትችላላችሁ፣ ኢህአፓ በዛ ጊዜ እንዲያርጓል ልትሉ ይችላል። እነዚህ ሰዎች ግን ለዓላማቸው ብለው በረሃ ገብተው አድራሻቸው አይታወቅም። ዛሬ 24 ዓመት የሆናቸው አንድ የመጽሐፍ ቅዱስ አስተማሪ አባት በቅርብ ነው ትግራይ መሬት ውስጥ እንደታሰሩ የታወቀው እና ስንት ማናቃቸው ሰዎች አሉ ስም የሌላቸው ስንት አሉ። እስክንድር ጊዜ ቢያገኘ ሁሉንም ቢነግራችሁ እስር ቤቱ ተደረሱ እናት አባት ጥያቄ የሌላቸው ማአት ናቸው ስም የሌላቸው። ሁሉም እስረኞች መፈታት አለባቸው ነው ጥያቄው መሆን ያለበት። በዚህ መንፈስ ነው መነጋገር ያለብን። ዛሬ የፖለቲካ ሐሳቤ ልናገር አልነበር የመጣሁት፣ ግን ምን ያደርጋል እንግዲህ እና ቤት ሲነካኩን ተናገር። ወደሚቀጥለው ተናጋሪ ልውሰዳችሁ። ሌላው የእስክንድር ጓደኛ ነው። በጣም እንደዚሁ አሁን አበበ እንዳለው ይከራከራሉ። ሲሳይ አገናን ታውቁታላችሁ። ሲሳይ ብዙ የማይናገር ግን በጽሁፉ እዚህም ኢሳት ከመጣ በኋላ በቴሌቪዥን ነው የምታውቁት። እንደምታውቁት እኔ ጋር ቴሌቪዥን ላይ ብዙ አንስማማም እንደምታውቁት። ትንሽ ያስጨንቃል ምን ይላል እና አንድ ጊዜ ስናወራ ልምድ መጥፎ ነው። የት እስር ቤት ብሎ ነው የሚጀምረው። የሚያውቀው የመዝናኛ ቦታ እስር ቤትን ነው ሲሳይ እና ከእስክንድር ጋር በእንትን ነው የሚበላለጡት። የእስር ቤት አይነት ጥሩ እዛማ ብሎ ማብራሪያ ይሰጣቸዋል። እና በምርጫ 97 ወቅት እህቱ ተይዛ ትሄዳለች። እሱ ደግሞ ተደብቆ ነበር። ያው ሁሉም እስክንድርም ሲሳይም ይፈለጉ ነበርና ከዛ በወለጋ እንትኑ ጠፋኝ ብቻ ወስደው እስር ቤት ውስጥ ወታደር ማሰልጠኛ ጸጉሯን ላጭተው ሜዳ ላይ ይጥሏታል። ብቻ ጅብ ሊበላ ታምልጣ በጣም ምናምን ብላ እዛው በረሃ ሆና በምን ብቻ ቮይስ ኦፍ አሜሪካ ላይ ነው የሰማሁት ድምጿን ኢንተርቪው ስትደረግ። በጣም የሚሰቀጥጥ ነበረ። ሲሳይም ለካ ተደብቆ ሰምቶታል። እዚህ ሲመጣ ነው እኔ የሰጠሁት የሷን ድምጽ እና ሁሉም በቤተሰብ ውስጥ ስንት መከራ ከፍሏል። እና ዛሬ የሲሳይ እህትም ጋዜጠኛ ነበረች በነገራችን ላይ። አሁን እዚህ መካከላችን አለ። ትንሽ ቁሚ። እናመሰግናለን። ከጅብ ተርፈሽ አረፍ በሉ። ብዙ ያልተነገረ ታሪክ ስላለ ነው። እንደ እናት ደግሞ እንደ ሲሳይ እናት ሆናችሁ አስቡ። ሲሳይ ተደብቋል። እሷ ወለጋ በረሃ ላይ ተጥላ የት እንደደረሰች አያውቁም። እናት መሆን እንዴት ፈተና እንደሆነ በኢትዮጵያ ውስጥ በእውነት የምትታገሉ ሰዎች የመታገያ ዓላማችሁ መሆን ያለበት እንደኔ እምነት ይሄ ዲሞክራሲ ምናምን እንዳለ ሆኖ ትልቁ ነገር ኢትዮጵያዊ እናት የማታለቅስበት ሀገር እንድትሆን በቃ የትግል መነሻውን መድረሻው ይሄን ያለ ኢትዮጵያዊ እናት በመጀመሪያ እናት በመሆኗ የመጀመር ልጅዋ ጺም ማውጣት ሲጀምር ምን ይሆን ብላ መሳቀቅ። ከዚህ አይነት ነው እናቶቻችንን ነፃ ማውጣት ያለብን። የትግሉ መነሻ ሞተር የሚያነሳሳን ስሜት ይሄ እናቶች በመውለዳቸው የማይጸጸቱበት ሀገር እንድትሆን ይሄ ሊሆን ያስማማናል። ይሄ በብሔረሰብ በምናምን አንስማማም፣ በፍጹም አንስማማም ነው የምላችሁ።
የሚያስመማን የሁላችንም እናቶች አንድ ስለሆኑ አንድ አይነት አንጀት አንድ አይነት ፍቅር ነው ለልጆቻቸው ያላቸውና እነዚህ እናቶች የማያለቅሱባት ሀገር እንድትሆን የዶምቢ ዶሎ እናት ትላቸዋለች ቁጭ ብላ ልጇ አስከሬን ላይ ያለቀሰችው ያ እንዳይደገም ነው የወለደ ያውቀዋል እና እኔ ሁላችሁ አላቆምም ስናገር ሁላችሁ አርስት ስቼ ሲሄድ የሚቀጥለው ተናጋሪ ሲሳይ አገና ነው ሲሳይ ወደ መድረኩ ጋብዛለሁ አመሰግናለሁ እስክንድር እንግዲህ ምናልባት አሁን ቀደም ሲል ተጠቀስኩት በውይይት ለማያነሳውት ነገር አለና ጽናቱን ለማሳየት አንድ ቀላል ነገር የሰው ልጅ የሆነ ነገር ይሞክራል ከዛ በኋላ ይሞክርና የሆነ ርቀት ከሄደ በኋላ ከአቅም በላይ ከሆነበት የሚተውበት ሁኔታ ወይ ደግሞ ተስፋ ቆርጦ ወደ ራሱ ህይወት እንደሚመለስ ብዙ ማሳያዎች አሉ በኢትዮጵያ ፖለቲካ ትግል ውስጥ 27 ዓመት በየጊዜው እየመጡ በየጊዜው የሚንሸራተቱ ሰዎች እንዳሉ እናውቃለን በዚህ ሂደት ውስጥ ሳይንሸራተት ለመምጣት እንዳብነት መወስድለት የዛሬ 22 ዓመት መጀመሪያው ኢትዮጵያስ ነው ጋዜጣው ከኢትዮጵያስ በኋላ ብዙ መከራ ከተቀበለ በኋላ ሀበሻ የሚል የእንግሊዘኛ ጋዜጣ ጀመረ በሱ የተወሰነ ርቀት ሄደ ሀበሻን ካሳተመ እንትን ካለ በኋላ ወደ አማርኛ ደግሞ እሱን ለማሸጋገር ሙከራ ነበር ያደረገው እንግዲህ እዚህ አሜሪካ ሀገር ኖሮ የዚህን ሀገር አሰራር ስለሚያውቅ ማስተዋቂያ ትልቅ ዋጋ እንዳለው ስለሚረዳ ጋዜጣ ሲያወጣ ዝም ብሎ እንደሌሎቻችን የሆነ ጋዜጣ ላይ እንዲህ የሚባል ጋዜጣ በቅርብ ቀን ይመጣል አይደለም የሚለው አዲስ አበባ ከተማ ፒያሳ 4 ኪሎ ካሳንቺስ ያጥለቀልቀዋል በማስተዋቂያና ሀበሻ አማርኛ ጋዜጣ ሲመጣ አብሮ ያያይዘው ማስተዋቂያ ነበር ማስተዋቂያው ምንድነው የሚለው 88 ነው በኢትዮጵያ አቆጣጠር ማለት ኢህአዴግ ወይ ደግሞ ህወሓት ወደ ኢትዮጵያ ፖለቲካ ስልጣን ከመጣ 5 ዓመቱ ነው ስለዚህ ማስተዋቂያውን ሀበሻ የአማርኛ ጋዜጣ በዚህ ቀን ይጀምራል ይልና አብሮ የሚያያዘው ማስተዋቂያ ጎበዝ 5 ዓመት ሊሞላን ነው ይላል እንግዲህ ጎበዝ 5 ዓመት ሊሞላን ነው ያለው የዛሬ 22 ዓመት 5 ዓመት ሞላ ከዛ በኋላ አመታት እየጨመሩ ሄዱ ያኔ በጣም የገረመው 5 ዓመት በጣም የከበደው ሰው ከዛ በኋላ 2-3 ዓመት ሲጨምር ከመስመሩ መውጣት ነበረበት ግን 27 ዓመታት በዛ ሂደት ውስጥ ነው የቀጠለው በእርግጠኝነት የምናገረው እስክንድርን እንደማውቀው ከዚህ በኋላ ኢትዮጵያ ችግር በጣም ተስፋ ሰጪ ሁኔታ ውስጥ ነው ያለነው አበበ እንዳለው ደግሞ መድረሻ ግባችን የሆነ ከጥገና ባሻገር ዘላቂ በኢትዮጵያ መካከል ኢትዮጵያን ሁሉ ባለቤት የሚሆኑበት ስርዓት ማምጣት ነው ያም ሆኖ ተስፋ ሰጪ ሁኔታው ስላለን ያ ባይሆን እንኳን ከዚህ በኋላ ሁኔታው እየመረረና እየከፋ ቢሄድ እንኳን እስክንድር እስከ ለተሞልቱ ድረስ ለኢትዮጵያውያን መብትና ነጻነት እንደሚታገል ወደ ኋላ እንደማያፈግፍግ በእርግጠኝነት መመስከር እችላለሁ እንግዲህ ምናልባት እስክንድር ወደ 10 ጊዜ ምናምን የታሰረው ከ10 ውስጥ የመጨረሻዎቹ 3ቱ ወይ ደግሞ 4ቱ ምናልባት ምርጫ 97 እና ከምርጫ 97 በፊት የነበረ ስራ አለ ከዛ በኋላ እሱ ተጨማሪ ስራቶችን ወስዷል እኔም አምልጬ ወጥቻለሁ እና በዛ ስርዓት ውስጥ በነበርንበት ጊዜ የነበሩትን ነገሮች አስታውሳለሁ በምርጫ 97 ያው ቀደም ሲል ባበበም የተነሳ ነገር አለ በእስር ቤት ውስጥ በጣም ከባድ ጊዜ ነበር ሰርካለም እስር ቤት ነው የወለደችው እሷም እስር ቤት ነው ያለችው እስክንድርም እስር ቤት ነው ያለው በዛ አይነት አስጨናቂ ሁኔታ ውስጥ እስራቱን ጊዜ ጨርሶ መውጣት እጅግ ከባድና አስቸጋሪ ነበር ግን ያንንም በእግዚአብሔር ፈቃድ በእነሱም ጽናትና ብርታት ያን ነገር ተሻገሩት የኢትዮጵያ ችግር ግን ቀጠለ ከዛ በኋላ በመስከረም 2004 ዓመተ ምህረት እስክንድር ተመልሶ ከአንዱ ዓለም አራጌ ጋር ወደ ወህኒ ተጋዘ በዛን ወቅት አንድ አርቲክል ጽፌ ነበር የጨለማ ቤት ጓደኞቼ የሚል የጨለማ ቤት ጓደኞቼ ስል በዚህ በቅንጅት ጉዳይ እስር ቤት በገባንበት ወቅት ከተወሰነን ሰዎች 4 ሰዎች ከእስረኛው መሃል መርጠው አሁን የአፍሪካ ህብረት የተገነባበት ዓለም በቃኝ እስር ቤት አንድ ጠባብ ክፍል ውስጥ 4ታችን አስረው ነበር እስክንድር እኔ አንዱ ዓለምና ሙሉ ነበርንና
ያንን ለማስተዋወስ ነው የጨለማ ቤት ጓደኞቼ በሚል አንድ ጽሁፍ ጽፌ ነበርና እዛ ጽሁፍ ላይ የማነሳው ነገር ምንድነው እስክንድር የተለመደ ነገር አይደለም ብዙ ጊዜ ወይ መካከለኛ ወይ ደግሞ ዝቅተኛ መደብ ላይ ያለ ሰው ነው በአብዛኛው ፖለቲካ ትግል ውስጥ የሚሳተፈውና ሲወለድም የወርቅ ማንኪያ ጎርሶ የተወለደ ነው እንግሊዝ ስኩል የተማረ ነው እንደኛ አማሃ ደስታና ተፈሪ መኮንን ያላላለፈን ብዬ ያንን በማለቴ አማሃ ደስታ የተማሩ ሰዎች እስክንድርን ለማወደስ እኛን ማሳነስ አለብው የሚል ነገር ምንድነው አጋጣሚ ሆኖ እስክንድርና እኔ አንድ አካባቢ ነው ተወልደን ያደግነው አዲስ አበባ ሽሮ ሜዳ አካባቢ እሱ እኔ 08 ነኝ እሱ 09 ቀበሌ ግን መደባችን በጣም የተለያየ ስለሆነ አንተዋወቅም እሱ እኔ በዝቅተኛው መደብ ላይ ነን በመካከላችን መካከለኛ መደብ አለ እሱ ግን ከፍተኛ መደብ ላይ ነው ያለው ከስንት አመት በኋላ ነው የምንገናኘው ያው እኔ ቄስ ትምህርት ቤት ገብቼ አማሃ ደስታ ተፈሪ መኮንን እያልኩ ነው አልፈው እሱ መዋለ ህጻናት ሳንፎርድ እያለ ነው የሚያልፈውና የዛሬ 25 አመት ወደ ፕሬሱ መድረክ ከመጣን በኋላ ያው እስክንድር ጋር ተዋወቀን ያስተዋወቀን አንድ ሰፈር ልጆች መሆናችን አይደለም በኢትዮጵያ ጉዳይ ላይ ኢትዮጵያን የሐሳብ መግለጽ ነፃነታቸው መከበር አለባቸው ኢትዮጵያ ዲሞክራሲ ይገባታል የሚለው ነገር ነበር ያስተሳሰረን በዛ ሂደት ውስጥ ረጅም ጊዜ አብረን ተጓዘን እስካሁንም ድረስ በጽናቱ ባይበገር ባይነቱ እዚህ ድረስ የተጓዘ ሰው ነው ከምንም በላይ ደግሞ ያስደሰተኝ አዲስ አበባ ሲወጣ የነበረው አቀባበል ዋሽንግተን ዲሲ ሲመጣ የነበረው የጀግና አቀባበል በጣም ስሜት የሚነካ ነው ዛሬ ደግሞ እዚህ በጣም ታማኝ ቀደም ሲል ገልጾታል አዳራሽ ሞልቶ ሰዎች ተመለሱ ሲባል ለእስክንድር አይደለም በተመሳሳይ ወህኒ ቤት አልፈው ለወጡ ሰዎች ሁሉ ትልቅ ትርጉም ያለው ነገር ነውና እዚህ ለመጣችሁ ይሄን ፕሮግራምም ለተሳተፋችሁ ላዘጋጃችሁ ሁሉ በጣም አመሰግናለሁ እግዚአብሔር ይስጥልኝ በጣም እናመሰግናለን አቶ ሲሳይ አጌና ያው አቶ ኢትዮጵያዊ ማዕረግ ስለሆነ ነው እኔ በጣም ደስ የሚለኝ አቶ እንትና ምናምን ብንባባል ነበር ግን ከዘመን በኋላ የመጣው ነገር በጣም እየከበደ ያው እንደምታውቁት አንድ ዘፋኝም ሲተዋወቅ ድምፃዊ የዜማ ደራሲ የግጥም ደራሲ አቀናባሪ ምናምን 5 ስም አንድ ላይ ኢንጂነር ምናምን ዶክተር ምናምን ካልተቀጠለ አሁን ልክ እንደኔ ማለት ነው አክቲቪስት አርቲስት በቀደም አንዱ ደወለልኝና አክቲቪስት አርቲስት ፓስተር ታማኝ 3 ነገር አለኝ ባንድ ላይ እና በጣም ማረግ እንወዳለን መቼም ቤታ ለማንኛውም እግዚአብሔር ይመስገን ደግሞ ደጋግሞ ይሄንን ሁኔታ ይፈጣል እና ሲሳይ አሁን ስለ ሁለቱ ግንኙነት በደንብ ነው ያወራችሁ እኔ ጥሩ ትዝታ የለኝም ከእስክንድር ጋር እዚህ የምንታወቅ እና ይመስላችሁ እኔና እስክንድርም የተዋወቅ ነው ኢትዮጵያ ነው እና ስንታወቅ እሱ ሳንፎርድ እያለ እኔ አው ባይ ዘ ዌይ ጎንደር የራሱ ሳንፎርድ አለው እሱን ማታውቁ ካላችሁ አሜን እና ከአሜሪካ እንደሄድኩ እሱ እስር ቤት ነበረ እና አንድ ጓደኛው ነው ይዞኝ ሄደው በአጋጣሚ ፍርድ ቤት ይቀርብ ነበረ እስክንድር 13 ቀን በሰንሰለት የታሰርክበት ቀን ነበር አሁንና ለመጀመሪያ ጊዜ ነው እንደዚህ ብሎ ነው የመጣው በጣም ስሜት የሚነካ ነበርና እናቱም ነበሩ እና በጅና በእንትናቸው ነበር የሚደሁት እንደዛ ሲያዩት ጥንካሬ መስዋዕትነት ምናምን ሲባል ወንድሞቼ ምን ላላበት ቦታ አለ ምን ሸነፍበት ስስ ፓርት አለን ሰው የምንሆንበት በተለይ እናትና እንደገና ልጅ እነዚህ ሁለቱ ማንንም ሰው ነኝ የሚለውን የሚፈትኑ ናቸው የእናትን ለቅሶ ተንበርክካ የሄደች ማየት የወለዱትን ልጅ ሳያቅፉ እንዲህ ያዩ አለመሳም በጣም ፈታኝ ናቸው ከመገረፍ
ጥፍር ከመነቀል በላይ ያማል። እውነቴን ነው የምላችሁ። እና ጠንካራ ናችሁ ስንል ዝም ብለን አይደለም፣ የእውነት በተግባር ስላሳያችሁን ነው። እና ሰርካለምና ናፍቆት ወደዚህ ሲመጡ በብዙ ፈተና መሃል ነው። የሱ ውሳኔም ስለሆነ ነው። በጽናት መቆየት እንዲችል ነው ስደትን እንጂ አማራጭ አድርጎ ወስዶት አያውቅም። ቅድም አበበም ሲናገር እንደሰማችሁት ከሀገር በመውጣት አያምንም። እንዳያችሁት በዜናም ቤቱን ሲወርሱ ወረስን ሲል ወይም ሲያግዱ ማንም አልነበረውም። የሰርኬ እናት ብቻ ናቸው እየተመላለሱ የሚጠይቁት የነበረው። የኢትዮጵያን ፖለቲካ ታውቁታላችሁ። እና አንድም ቀን ሳያጓድሉ እንደ ራሳቸው ልጅ አድርገው ምንም እንዳይጎርልበት በእስር ቤት ደግሞ እንዲሁ መመላለስ አይደለም የነበር እስር ቤቱ እስር ቤቱ የት ነው? ቃሊቲ ነው አይደለ? እኔ በነበርኩበት ጊዜ ባይ ዘ ወይ ቃሊቲ ነው ቅርብ ነበር የኛ ጊዜ የነበረው እስር ቤት። እና እዛ ድረስ በየጊዜው መሄድና ስንቅ ያቀበሉ መመለስ እንዳይከፋው ማድረግ። ስለዚህ የሰርኬ እናት የእስክንድር እናት ለከፈሉት መከራ ቃል በማይገልጸው ሁኔታ ነበር። አንዴ ቆሙ፣ አንዴ ሁላችሁን ቆማችሁ እንድታጨበጭቡ ጠይቃለሁ። በዚህ ጊዜ መሐከላችን ቢኖሩ ደስ ይለኝ ነበር። ሰርኬ መልእክቱን በህዝብ ስም አድርሽልን። በጣም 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 የሚከበሩ እናት ናቸው። እግዚአብሔር ይስጥልኝ። ቁጭ በሉ። እግዚአብሔር ይስጥልኝ። የመመሰጋገን ምሽት እንዲሆን ስለፈለኩ ነው እንጂ ፖለቲካ ብረን ማውራት ይቻላል። ግን ያው እንደምታውቁት የኛ የፖለቲካ ስብሰባ ጠንከር ያለ ነው። ኖ ተቃውማለ ምናምን ይያል ነው የምንቀጥልና አንድ ለውጥ ያህል እንድንመሰጋገን እስቲ እና አየሩም ትንሽ ፈታ ይበል። ፈታ ማለት አሁንማ እየተረጎምኩላችሁ ካልሆነ እኮ በጣም አስቸጋሪ ነው። አሁን በዚህ ዘመን ፈታ ማለት ከእስር ቤት መውጣት ማለት ሊመስላችሁ ይችላል። አይደለም። ፈታ ማለት መዝናናት። ፈታ አለ ፍትህ ፈታ በጣም አስቸጋሪ ነው። አማርኛችን ወደፊት በመልክ ካላስያዝ ነው በጣም አስቸጋሪ ነው የሚሆነው። ቀጥሎ ማቀርብላችሁ ሌላው የእስክንድር ጓደኛ ነው። ለዚሁ ፕሮግራም ሲባል ከአትላንታ ነው የመጣው። እስክንድር ሲመጣ ለመቀበል እንደገና መጥቶ ነበር። ዛሬ ደግሞ እሱን ልናከብረው ነው ስንል ኖ በአካል ነው መገኘት ያለብኝ አለ። በነገራችን ላይ ዳዊት ያዘጋጀው የነበረው ፊያሜታ የሚባል ጋዜጣ ነበረው። የሲሳይ ኢትዮጵያ ሲባል ቅድም የሰማችሁት ሀበሻ የሚባል እንግሊዘኛው ጋዜጣ ላይ እንዴት ነበር ኢንተርቪው ያረከኝ? በሶስቱም ኢንተርቪው ተደርጋለሁ። ግን ሲሳይ ኢትዮጵያም እያለ ለኔ ጥሩ ስሜት አልነበረው። የሚገርማቸዋል እኔ ኢንተርቪው ሰጥቼው ከፊት ለፊት ሰለሞን ተካልኝ ነበር የሚያወጣው። አይነው እንደምንመሳሰል እኔና ሰለሞን። ስለዚህ የነገር ለካ ላይቭ ነው። እኔ ነገር በሉ አሰድቡኝ። ከአትላንታ የመጣው ጋዜጠኛ የእስክንድር ወንድምና ጓደኛ ዳዊት ከበደ። ዳዊት ወደ መድረኩ። ልጨምር። አረ ቁጭ በሉ። በነገራችን ላይ ዳዊት ከበደ ይባላልና ሁልጊዜ ዳዊት ከበደ ስንል እሱ ወየሳ ይጨምርበታል። ምክንያቱም ሌላ ዳዊት ከበደ አለ። ከዚህ በፊት ጸጋዬ ገብረመድን የሚል አርቲክል ነበር፣ ታስታውሳላችሁ? ጋሽ ሙልጌታ የሚጽፈው። በኋላ ከጸጋዬ ገብረመድን ጋር እንዳይቀላቀል ጸጋዬ ገብረመድን ቀዌሳ የሚለውን ይጨምረው ነበርና እንዲህ ነው የኢትዮጵያ የዘር ሐረግ። 3-4 ካልጨመራቸው አንድ እየሆን ተቸገርን። አሁን ይሄ ዳዊት ከበደና ያኛው ዳዊት ከበደ በጋዜጣ መዝገብ ክፍል አንድ አይነት ናቸው። ያያታቸው ሲጨመር ይለያያሉ ማለት ነው። በጣም አድርጌ አመሰግናለሁ።
ወደዚህ በመጣበት ጊዜ ትንሽ እንደ ልብ መናገር የሚቻል መስሎኝ ነበር። እዚህ ከመጣ በኋላ ግን ቀነስ አድርገው ስለተባልኩኝ በጽሁፍ ያዘጋጀሁትን የድሮ ገጠመኞቻችንን አጠር አድርጌ ለመግለጽ እወዳለሁኝ። ከዛ በፊት ግን ስለዚህ ስለ ኢትዮጵያ ነጻ ፕሬስ ጋዜጠኞች አንዳንድ ነገር ማለት እወዳለሁኝ። በኢትዮጵያ ነጻ ፕሬስ ጋዜጠኞች ታሪክ ውስጥ ብዙ ውጣ ውረዶችን አልፈናል። አንዳንዶቻችን ቢሮ ብቻ ሳይሆን የእስር ቤት ወለሎችን ተጋርተናል። ዛሬ ደግሞ ማይክሮፎን እየተጋራን ነው። ከምንም በላይ ግን ኢትዮጵያዊነትን በጋራ ዘምረን ስለ ሕዝብ መብትና ልዕልና እውነትን መስክረን ለጋራ አገራችን አብረን ቆመናል። ሆኖም እስርና አፈናው ሲበረታ አገር ለቀን እስከወጣንበት የደረስነውን ያህል የራስን ሕይወት እስከ ማጥፋት ድረስ የተኬደበት አጋጣሚን አንዘነጋውም። እዚህ ላይ የማዕበል ጋዜጠኛ ዋና አዘጋጅ ሆኖ ሲሰራ የነበረውን የክስና እንግልት ብዛት የተነሳ የራሱን ሕይወት ያጠፋውን መኮንንን ለማስታወስ እወዳለሁ። ነጻው ፕሬስ ሲመሰረት ግንባር ቀደም ሆነው የነጻነት ፋና ከለኮሱት ጋዜጠኞች መካከል በእስር ቤት እንግልት ምክንያት መውሰድ የሚገባውን መድኃኒት ሳይወስድ ቀርቶ ሕይወቱ ያለፈውን የመብረቅ ጋዜጣ ዋና አዘጋጅ የነበረውን ወርቁ አለማየሁን በዚህ አጋጣሚ ልናስታውሰው ይገባል። ወርቁ አለማየሁ ከቶ አንዘነጋም። ለብዙዎቻችን እንደ ታላቅ ወንድም በመሆን የኢትዮጵያ ነጻ ፕሬስ እንዲጎለብት ከፍተኛ የሙያ የሥራ ድርሻ የነበረው ጋሽ ሙሉጌታ ሉሌን ፈጽሞ የምንዘነጋው አይሆንም። ወደ ውጭ ሀገር ከወጣም በኋላ በሞት ያጣናቸው አበራ ወጊ፣ መጽሐፈ ሲራክን ልንረሳቸው አንችልም። በእስክንድር ነጋ አሳታሚ ይታተም የነበረው የኢትዮጵ ጋዜጣ ዋና አዘጋጅ የነበረው ተፈራ አስማርንም ከቶንም አንዘነጋውም። ወደ ኬንያ ከወጡ በኋላ በስደት ላይ ያሉ ሕይወታቸው ያለፈውን ኢብራሂም ሻፊና ሚሊዮን ሹሩቤን በዚህ አጋጣሚ ላስታውሳቸው እወዳለሁ። እነዚህና ሌሎች ጋዜጠኞች ዛሬ በሕይወት ኖረው ጋዜጠኛና ጋዜጠኝነት በእስክንድር ነጋ አማካኝነት እንዲህ ሲከበር ቢያዩ እንዴት መልካም ነበር። ክብር ይገባቸዋል። በአጠቃላይ በኢትዮጵያ ነጻ ፕሬስ ታሪክ ውስጥ ሀሳብን ስለመግለጽ ነጻነት የታገሉትና በስደት የሚገኙ የሙያ አጋሮቻችንን በመወከል እስክንድር ነጋን እንኳን ደስ አለ በማለት የተሰማንን ልባዊ ክብርና ኩራት ለመግለጽ እወዳለሁ። በዚሁ እንግዲህ ዛሬ እንድናገር ወደ ተጋበዝኩበት አንዳንድ ገጠመኞች ልውሰዳችሁ። ብዙ ገጠመኞች አሉ። አንዳንዶቹን ጽፋቸው ነበር። ለምሳሌ አንድነት የሚባለው ቃል ወይም ሚኒሊክ የሚባል ንጉሠ ነገሥት ወይም ደግሞ የኢትዮጵያ ሰንደቅ ዓላማ እንዳይነገር በሕግ የታወጀ ነበር ይመስለው። በዛን ወቅት ገና ሽግግር መንግስት ላይ በነበረበት ወቅት እስክንድር ነጋ ፒያሳ አራዳ የሚገኘው ሜዳ ላይ ልዩ ልዩ ቡድኖችን አደራጅቶ ነበረ። አንደኛው ሚኒሊክ ነው፣ ሌላኛው አንድነት ይባላል፣ ሌላው ሰንደቅ ዓላማ። እንዲህ በማድረግ ያወዳደራቸውና አንደኛው ሲያሸንፍ አንድነት እየተባለ ይጨፈራል፣ ሌላኛው ሲያሸንፍ ሚኒሊክ እየተባለ ይጨፈራል። እንዲህ እያደረገ ኢትዮጵያዊነትን በዛን ዘመን መነገር የለበትም በሚባልበት ጊዜ እንዲነሳ በስፖርት ያደርግ ነበር። አብረን መስራት ከጀመርን በኋላ ብዙ እንግልቶች አብረን አሳልፈናል። ነገር ግን ሁሌም ስናነሳው የማይረሳን ከሰርኪና ከእስክንድር ጋር አንዳንድ ጊዜ እናነሳዋለን። እኔ ያለሁበት አካባቢ ወደ ደቡብ አዲስ አበባ ሰላም ነው፣ ወደ ቄራ አካባቢ ማለት ነው። በደህንነትና በፖሊስ በዛን ወቅት ጋዜጠኛ የሚፈለግበት ጊዜ አልነበረም። አብዛኛውን ፒያሳና 4 ኪሎ በደህንነቶችና በፖሊስ ይታሰስ ነበረ። እስክንድር ደግሞ ይታወቃል፣ 4 ኪሎና ፒያሳ ሁሌ እንደፈለጉት ነው። በአንድ ወቅት እንደገና ይፈለግ ጀመረ። ያን ጊዜ ወደኛ ሰፈር መጣና ሰላሙም ጸጥታውም ወደደው።
እንዲህ የተባለ ትንሽ ቆየና አንድ ጊዜ ዊኬንድ ላይ ነው ወደ ፒያሳ መሄድ ይፈልጋሉ ሰርኪና እስክንድር። ሁሉ ነገር ተረሳ ብለው ወደ ፒያሳ ሲሄዱ ማዘጋጃ ቤት ጋር ምን ያጋጥማቸዋል? ከፊት ለፊታቸው ሁለት ሰዎች ይመጣሉ። ፀሐዬና ተወልደ ይባላሉ። ማዕከላዊ ፖሊስ ውስጥ በማሰር የሚታወቁ ናቸው። መንገድ ላይ ተላለፉ። ካለፈ በኋላ ፀሐዬ የሚባለው ተጠራጠረና እስክንድር ይሏል። እስክንድር ድሮም ማስመሰል አያውቅም፣ ዞር አለ። አንተን እኮ ነበር የምንፈልገው ብሎት ወደ ማዕከላዊ። ሰርካለም በጭራሽ የት እንደምትወስዱ ስለማላቅ አብሬ ሄዳለሁኝ ትላለች። የት እንደምንወስድ ማወቅ ከፈለግሽ አብረሽ መምጣት ትቻለሽ ብሏት ማዕከላዊ ፖሊስ አብረው ሄዱና እሱን ይዘው ሲገቡ በቃ አየሻለ የገባበትን አሁን መሄድ ትቻለሽ ተባለች። እንዲህ ነው እሱ ያሳለፍ ነው አንዳንድ ታሪኮች እና በዚህ ሁሉ መካከል ነው እስክንድርና ሰርካለም ያለፉት። ከምንም ነገር በላይ የሰርካለምን አንድ ነገር ላስታውሳችሁ ወዳለሁኝ። እስክንድር ነጋ 18 ዓመት በአሸባሪነት ሲፈረድበት እዛው ፍርድ ቤት ነበረች። በመሳሪያ ታጅበው ሲወሰድ ሰርካለም ትል የነበረው እስክንድር ጀግናነ 18 ዓመት ቁጥር ነው። እስክንድር 100 ዓመትም ቢሆን እጠብቅሃለሁ፣ 100 ዓመትም ቢሆን እጠብቅሃለሁ፣ 18 ዓመት ቁጥር ነው። እስክንድር ጀግናነ ነበር የምትለው። እንዲህ ያሉ ገጠመኞችን ብዙ ማለት እንችላለን፣ ብዙ ማለት ይቻላል። ጊዜውን ለመቆጠብ ያህል የመጨረሻ አንድ ነገር ልናገርና ልለያችሁ። ገጠመኝ ሳይሆን መሆን ያለበትን ነገር። እኛ ከ150 በላይ የምንሆን የኢትዮጵያ ነጻ ፕሬስ ጋዜጠኞች በስደት ላይ እንገኛለን፣ ወጥተናል። እንደውም ወደ ኋላ ልመለስና ከእስክንድር ጋር አንድ ጊዜ ቁጭ ብለን ስንነጋገር በሚፈለግበት ጊዜ ማለት ነው ተከራክረን መጨረሻ ላይ ምንድነው ሲያልኩት ሰርኪም አብራን ነበረችና ታዳምጣለች። ከዚህ በኋላ እንግዲህ ያለን አማራጭ 3 ነው። አንደኛው መሰደድ ነው። ሁለተኛው ደግሞ መሳሪያ አንስተው እንደሚዋጉት መዋጋት ነው። ሶስተኛው ደግሞ ይህን ሁሉ ነገር ተሸክመንና ችለን እዚሁ ሀገር በፕሬስ ጉዳይ መቀጠል ነው ነበር ያልኩት። ጠመንጃ ያነሳ ባላቅም ከኛ ከፕሬስ ውስጥ 150 በላይ የምንሆነው ተሰደድን። እስክንድር ግን በቁርጠኝነት ከኛም በኋላ እስከ መጨረሻው ድረስ ቆይቶ ይሄንን የኢትዮጵያ ውስጥ ሐሳብን በነፃነት የመግለጽ መብት ምን ማለት እንደሆነ ያሳየ ጀግናችን ነው። ዛሬ ታዲያ እስክንድር ነጋና ሌሎች ጋዜጠኞች ተፈተዋል። ሐሳብን በነፃነት የመግለጽ መብት ወይም ነፃ ፕሬስ ግን ዛሬም አልተፈታም። ኢትዮጵያ ውስጥ ነፃው ፕሬስ እስኪፈታ ድረስ ሐሳብን በነፃነት የመግለጽ መብት እስከሚረጋገጥ ድረስ ትግሉ መቀጠል አለበት። ለዚህ ደግሞ እስክንድር ነጋ እንደገና ወደ ኢትዮጵያ ይመለሳል። ከጎኑ ሆነን በማናቸውም ነገር ልናግዘው ቃል መግባት አለብን። አመሰግናለሁ። እናመሰግናለን ዳዊት፣ በጣም እግዚአብሔር ይስጥልን። ነገርን ነገር ያነሳዋል ሊባል የለም። ይሄ የኢትዮጵያ እስር ቤት የሚገርማችሁ ነገር ወደፊት እንደተባለው ሐሳባችን በነፃ መግለጽ ስንጀምር በኢትዮጵያ እስር ቤት ውስጥ የተፈጸሙ ግፎችን ስንት አይነት መጽሐፍና ፊልም ይወጣቸዋል። ያንን በተለይ ከምርጫ 97 በኋላ ምንም አይነት የተቃውሞ ድምጽ እንዳይኖር ማንም ሰው በራሱ እንዳያስብ ለማድረግ የነበረውን አፈናና ግድያ የምታስታውሱት ይመስለኛል። ስለዚህ ሁሉም ይንበረከካል ብለው አስበው ነበር። ግን
ጥቂቶች ደግሞ እምቢ ብለው እንደ ሐውልት የሚወጡ አሉና እምቢ ካሉት ውስጥ እንዳውን ስማቸው ሲነሳ ሳላነሳ በቀር ብዬ ነው በግፍ አስረዋት የገረመኝ ፈርሚ ስትባል እምቢ አለች ግን በመጨረሻ ድንገት ነይ ውጪ ሲሏት ኖ እንደፈለጋችሁ አስራችሁ እንደፈለጋችሁ ማትፈቱኝም ለምን እንደምትፈቱ ይጻፋችሁ ካላመጣችሁ አልወጣም ነው ያለችው ሪዮት አለሙ እዚህ መሐከላችን ትገያለች ሪዮት አንድ ጊዜ ቆም አጨብጭቡላት እንዲህ በየምክንያቱ በየጊዜው እኛን ሆነው ድምጽ ሆነው መከራን የተቀበሉልን ብዙ ናቸውና ሁሉንም እናስባቸዋለን ዛሬም ቅድም እንደነገርኳቸው ስማቸው የማይጠቀስ የማናቃቸው ግን የግፍ ስርዓቱ እንዲበቃ እንዲያቁ ጥፍራቸው የተነቀለ ወንድነታቸው የተኮላሸ ይሄንንም ለፍትህ ማሳያ እንዲሆን ኢትዮጵያዊ ወንድ ያደርገዋል ብለን የማናስበው ሁሉ ነገራችን ኢትዮጵያውያኖች እንግዲህ እዚህ ሪሰርች የለኝም ለምን ወደ ውስጥ እንደምንይዝ ብዙ ነገራችን በልባችን ነው የምንይዘው እንደዚህ እንደ ፈረንጆች ሁሉ ነገር አደባባይ አንናገርም እንኳን ሌላ ሚስቶቻችን ሲያረግዙ የመጀመሪያው 3 ወር አይነገርምና ለሰው እንዳትናገር እንጂ ሚስት ያርግዛለች ምናምን ነው የምንለው እኮ ኦሬዲ ፈጦ እኮ ሊወጣ ይችላል ግን እንደው ወደ ውስጥ ነው ብዙ ነገራችንና ወንድ ልጅ ፍርድ ቤት ላይ ቆሞ ክቡር ዳኛ ኮላሽተውኛል ብሎ የተነገረበት ሀገር ነው ኢትዮጵያ በፍጹም ይሄንን ማስቆም አለብን እንደጀመርነው ግድቡን ሳይሆን ትግሉን እንጨርሰዋለን እውነቴን ነው የምላችሁ ከዛ በኋላ ግድቡን በስምምነት እንገነባዋለን አሁን ደግሞ በመስራታችን ብዙ ጊዜ ያው ዝም ብለው መጫው ነው በየሰላማዊ ሰልፉ ነው የምንባለው ጮታችን ግን እንደሚሰማ እየታየ ነው እና እዚህ በመሐከላችን የአሌክዛንድሪያ ሜር ተገኝተዋል የዚህ የከተማችን ሜር የተገኙት ኢትዮጵያውያን ከፍተኛ ድምጽ እንዳለን ስለተረዱ የኛ ድምጽም ዋጋ እንዳለው ስላወቁ ወደፊት የኛንን ድምጽ ሆነው በየመድረኩ ለመናገር የእያንዳንዳችን ድምጽ ያስፈልጋቸዋል እንደ ኢትዮጵያ ፖለቲከኞች አይደለም አያችሁ እዚህ የኔ ድምጽ ዋጋ አላትና ያከብሩኛል ኢትዮጵያ እኮ የለም እንደዚህና ድምጻችን ዋጋ እንዳለው ስለታወቀ ይሄው የከንቲባችን በአማርኛም በእንግሊዘኛም የምረጡኝ ነገር ጽፈው እናንተ መድረክ ላይ ወጥቼ እኔም ልናገር ብለው ለምነው መጡ ይሄን ያደረግነው በመስራታችን በመተባበራችን አንድ ላይ በመቆማችን ነው ስለዚህ I would like to welcome Mayor Alison Slisbergen to the stage please give Thank you so much. You're very welcome. Well, good afternoon. Salam. Wonderful. What a reception. Thank you. Thank you so much. Thank you for that wonderful introduction. I am Mayor Allison Silberberg. I'm the mayor of Alexandria, Virginia, as many of you know. How many of you live in Virginia? Wow. How many of you live in Alexandria? Look at that, wow. Well, wherever you are from in this region, wherever you're from originally, I am honored to be with you. I feel so strongly about the issues that we're discussing here today and your courage. And so I'm going to speak about that. And I also want to mention that here in Alexandria, while I've been mayor, I've initiated and drafted a statement on inclusiveness. And a statement on, thank you. Right here. We have it over here. And Kone, I want to thank you all for inviting me, especially Kone for this invitation and everyone involved with this. So I initiated and drafted this and the whole council and I signed it. And it's on a poster that's all across the city of Alexandria, and other cities in the United States have asked for copies of it so that they can use it, so that they can speak about these issues, which I think is a very good sign. And
I'll read it in a second. It's very short, but on the poster, it's in English and Spanish, Amharic, and Arabic. Thank you. Thank you. So I'm going to read it in a second. Well, I guess I could read it now. Let me just put it down. No, I have terrible eyesight now. As the mayor. Yeah, so I'm going to put it down. As the mayor, I've lost some of my eyesight, all the reading, I guess. Or it might be my age. I don't know. Alexandria, Virginia is a city of kindness and compassion. We are a thriving community of engaged residents with strong ideals of peace, community service, and both shared and diverse cultures. Our city declares itself to be a hate-free zone. We are an accepting and embracing community where we treat each other with human dignity and respect. There is no place for intolerance in our community. This is a core value of our city. In recent times, many of our neighbors and families and children have expressed fear and apprehension, and there has been an increase in hateful and dangerous speech and acts nationwide. Recognizing everyone's First Amendment right to freedom of speech, we are also dedicated to freedom from fear. People of diverse culture, race, color, nationality, gender, age, sexual orientation, gender identity, and persons with disabilities live and work together in Alexandria and bring pride and prosperity to our community. On behalf of the City of Alexandria, the Alexandria Human Rights Commission, and the people we serve, we reaffirm our responsibility to ensure that each person within our jurisdiction is accorded equal protection under the law, including the rights enshrined in the Constitution of the United States and the Virginia Constitution and those set forth in the Alexandria Human Rights Code. We proclaim that we remain committed to diversity and to fostering an atmosphere of inclusiveness that respects the dignity and worth of every person without regard to race, color, sex, religion, ancestry, national origin, immigration status, marital status, age, disability, sexual orientation, gender identity, or familial status, and we declare that we denounce hate speech, hate crimes, harassment, racial bias, anti-Semitism, Islamophobia, anti-immigrant activity, and harmful bias and discrimination in all forms. Now that's a start. And some people say those are just words. But the Constitution and Declaration of Independence are just words. Dr. King's speech, the I Have a Dream speech, those are just words. But are they? Is the Gettysburg Address just words? I just did something to your computer there. So, no, they're not just words. And here we have two brave journalists. And for their words, they were jailed, tortured, fleas and cockroaches and other things that you had to deal with in your jail that I've read about. Is that right? So that's just not right. And shame on those who perpetrated that upon you. Freedom of speech, the fact that the media have a very important role to play. These are values of the United States, but it must be the values of other countries too. What you've done with your life is very important, and I salute you for your courage. And I can only say that all of us have a role to play so that journalists like Ms. Fassel and Mr. Nega, that no one else should go through what they've been through, not only in Ethiopia, but around the world.
it's not just for the sake of the people of Ethiopia, it's really for the sake of all the people around the world, so that the truth can come out. So people should not fear the truth. We should be fighting for more transparency in our governments. We should be fighting for ethics reform. We should be fighting for freedom of speech. And so I'm grateful for this opportunity to be here with you. And you might look at me and say that I wouldn't understand what it means to be an immigrant, but I salute the immigrant story. My mother was first-generation American, so I do understand. It's hard to go to a different land. It takes great courage. And we are here in Alexandria a very embracing and accepting city where diversity is a core value, as I read. And so just know that everyone, in case you forget, in case someone else forgets, I'm not going to say who, but in case someone else forgets, everyone in this country came from somewhere else except for the Native American. And it's the diversity that makes our country stronger. And so I'm delighted and really honored to be with you. And thank you for your warm reception. And let's hear it for Ms. Fassel and Mr. Nega. Thank you so much. Thank you, Ms. Alisa. Alisa, I'm sorry. Am I supposed to mention that I'm running? Oh. And if you are a City of Alexandria resident, please remember to vote this Tuesday. Okay. I am up for re-election. This is my first term, but I'm up for re-election on Tuesday. The polls are open at 6 a.m. They close at 7 p.m. Every vote will matter in this election. A lot is at stake. And I can just say that I will keep fighting for a livable Alexandria and for equal treatment for all, and that we're an embracing city and that everyone has a place at the table. That's the world that we all want to live in. And so I ask for your vote, and I'm honored to be with you. Thank you so much. Thank you. አደራ እንዳትረሱ ሄዳችሁ ቮት አድርጉ በሱ ተለማመዱ እኔ ምናልባት ወይ የጎንደር ወይ የባህር ዳር ከንቲባ ለመሆን ስወዳደር ደግሞ ያው ቮት ታደርጋላችሁ ማለት ነው ሰማይ መቀነቱ ባንዲራ ሽታ